Yes, it was.
I'm
تخليش بتضحك وقت معايا ولكن
ክርስቲያናችን ጉልህ አሻራ ጉልህ ታሪክ ያለው ወንድማችን ዘማሪ ዳግም ያለንን አክብሮት እና ፍቅር ስለጭብጨባ እግዚአብሔር ከባለፈው ቤተሰብ ነው የተወለደው። ዘማሪ ደግሞ ዶክተር ዳግም ቤተሰቦቻቸውን ስናስብ እግዚአብሔር ለዘማሪ አገልግሎት ይለያቸው እንደሆነ የሚታመን ሀብ። ስለዚህ ቤተሰብ በድጋሚ በድጋሚ ናቸው። በጣም የምንወደው የምናክብረው በአገልግሎቱ በዝጋው አፋችንን ሞልተን የምንናገርለት እግዚአብሔር ሰው ነቢይ ኢዩ ጩፋ ከኢትዮጵያ